ብሏል። እናንተ ይሁን ተመልካቾቻችን የጉራማይሌ ጫውታ መድረካችን እነሆ ሰዓቱን ጠብቆ ወደ እናንተ ሊደርስ ዛሬም እንደተለመደው እንግዶችን ይዤ ተገኝቻለሁ። ፕሮግራሙን በመምራት አብራችሁ ነው ጵንኤል ተስፋዬ ቆይታ አደርጋለሁ። ዛሬ ደግሞ ከአዲስ አበባ ቅርብ ከሆነች ከተማ የሚወዳደሩ እንግዶች እዚህ መድረክ ላይ ተገኝተዋል። እንግዲህ እስቲ እንግዶቻችን እንተዋወቃችሁ አይደለ? እሺ ከማን ጀምር? ከነሱን ጀምር እባካችሁ ተብላችኋል። ከእናንተን ጀምር። ናርዲስ ካሳሁን እባላለሁ። ያው ከደብረ ዘይት ነው የመጣው። እሺ ናርዲዬ ምን ላይ ነሽ? ተማሪ። ተማሪ ነሽ? ምን እየተማርሽ ነው? ጤና ነው። ላብራቶሪ። ላብራቶሪ እየተማርሽ ነው። አይ አሪፍ፣ በርቺልን። እሺ እሺ። እኔ ቤቴሌ ምስጋናው እባላለሁ። የመጣሁት ከደብረ ዘይት ነው። እሷ እንዳለችው እኔም የጤና ተማሪ ነኝ። አንድ ባች ናችሁ? አዎ አንድ ባች ነን። ስለዚህ ጤና እየተማራችሁ ነው? አዎ። አይ ደስ ይላል፣ በርቱልን። አንቺም በርቺ ብዬሻለሁኝ። እሺ ዛሬ ባለባበስ ተከፍላችሁ ነው የሚለው፣ ወደ ጥቁር ቡድን ልምጣና መተዋወቁን እንጀምር። እሺ ገሊላ ጌታቸው እባላለሁ፣ ከደብረ ዘይት ነው የመጣሁት። ገሊላ ጌታቸው ከደብረ ዘይት። አንቺም ጤና እየተማርሽ ነው? አዎ። ኦ ደስ ይላል። ስለዚህ ከአንድ የትምህርት ቦታ ነው ሰብሰብ ብላችሁ የመጣችሁት። መልካም። እሺ ፌቨን ሙላት፣ አንቺም ደግሞ የጤና ተማሪ ነሽ። ፌቢ እንኳን ደህና መጣሽ። ሁላችሁንም እንኳን ደህና መጣችሁ። ጤናው ዘርፍ ላይ እንግዲህ በደንብ ይዘነዋል እያላችሁ ነው። ዛሬ ደግሞ በጉራማይሌ ጨዋታ ምን አይነት ችሎታ አቅም እንዳላችሁ እንግዲህ የምንፈትሽ ነው የሚሆነው። እሺ እንግዲህ ስለዚህ ሁላችሁም በአንድ ሙያ ውስጥ ሆናችሁ በተለያየ ዘርፍ እንግዲህ የተማራችሁ ነው የምትገኙት። በሀገራችን ደግሞ በደንብ እንግዲህ ብዙ ባለሙያዎችን ልናፈራበት የሚገባ ዘርፍ ላይ ነው ያላችሁት። ግን እንደው እንዴት ለመግባት አሰባችሁ? እኔ ፈልገዋለሁ ከመጀመሪያ። ከባድ ነው ላብራቶሪ መማር? አይ ብዙም አይደለም። ፈልገሽው ከገባሽ የሚከብድ ነገር የለም። ቤትስ እኛ ሀገር ላይ ብዙ ጊዜ ተማሪዎች ደርሷቸው በግድ ይማራሉ ብዙ ትምህርትን፣ እና ፈልገሽ ነው? እንዴት ነው ነገር እንዴት ግን ልትገቢ ይቻለሽ? አይ አጠቃላይ ጤና ውስጥ ነው ስፔሲፊክ። ስለዚህ አይከብድም፣ እየተማርሽ ነው። አይከብድም፣ ምንም አይልም። እንደው ምን አለ ፋርማሲስት በሆንኩ ኑሮ ምናምን ብላችሁ አታውቁም? ካላችሁበት አሁን ከምትማሩበት ዘርፍ እዚህ ቦታ በገባ ኑሮ ብላችሁ አታውቁም? ብለን ነበረ ግን ያው ተማሩ የተባላችሁትን እየተማራችሁ ነው ያላችሁት። ምርጫ ነው፣ መርጠሽ ነው ነርሲንግ እየተማርሽ ያለሽው። ስለዚህ አሁን ደስተኛ ሆነሻል። ይከብዳል? እንዴት ነው? አይ ብዙም አይከብድም፣ ያው ትንሽ ጭንቀት ምናምን ነገር አለ። ጭንቀት ምናምን ትንሽ ያስጨንቃል ነገር። ትምህርቱ ነው ወይስ እዛ ጋራ ሕክምና አገልግሎቱ መስጠቱ ነው? ትምህርቱ ነው ምን ነው የሚያስጨንቀው? ትምህርቱ ነው ያው ትንሽ ሲደራረብ ምናምን ነገር። ስለዚህ ወዳችሁት ነው እየተማራችሁ ያላችሁት። አይ ደስ ይላል። እንኳን ወደ ጉራማይሌ መድረክ በድጋሚ በደህና መጣችሁ። በጉራማይሌ ጫውታችን የመጀመሪያው ዙር የሚሆነው እንደተለመደው ሁሉ ምስልን ከምስል የመደመር ነው። በዚህኛው ዙር ውድድር አንድ ጥያቄን ለመመለስ የሚሰጣችሁ 30 ሰከንድ ነው የሚሆነው። በዚህ 30 ሰከንድ ውስጥ እንግዲህ ተመልካቾች፣ እናንተም በቤታችሁ ሆናችሁ እየሞከራችሁ እዚህ ያላችሁ እንግዶችም ደግሞ እየመለሳችሁ ጨዋታችንን የምንቀጥል የሚሆነው። እንግዲህ ወደ ጥያቄያችን ከመሄዳችን በፊት የትኛው ቡድን ቀድሞ ይጀምራል የሚለውን ለመለየት ዛሬ አንድ ጥያቄን አዘጋጅቻለሁ። ይህን ጥያቄ የሚመልሰውን ሰው አዘጋጁ። ከሁለታችሁም ቡድን አንዳንድ ሰው ነው የምትመርጡት። ያ የመለሰ ሰው ፈጥኖ ከመለሰ ያ ቡድን ጀማሪ ይሆናል ማለት ነው። ስለዚህ ተማከሩበት፣ ማን ይጀምር ወይም ደግሞ ማን ይመልስ የሚለውን ከእናንተ ጥያቄውን ማን ይመልስ የሚለውን ከእናንተ አንድ ሰው ምረጡና ጥያቄውን እጠይቃለሁኝ። እንግዲህ ይሄኛውን ዙር ማን ይጀምር የሚለውን ለመለየት ለተወዳዳሪዎች ያዘጋጀሁት ጥያቄ አለ። ተመልካቾች እናንተም አላችሁበት ቦታ ሆናችሁ ከኛ ጋር መሞከራችሁን እንድትቀጥሉ ጋብዛችኋለሁኝ። የመጀመሪያውን ጥያቄ ማን ይመልስ የሚለውን አንዳንድ ሰው ትመርጣላችሁ። ያንን ጥያቄ በፍጥነት የመለሰ ቡድን ጀማሪ ይሆናል ማለት ነው። ስለዚህ ምረጡ፣ ተመካከሩ፣ አንዳንድ ሰው ወክሉና ጥያቄውን ጀምራለሁ። ጀማሪው ቡድን ማን እንደሆነ የምንለይበት ጥያቄ ነው። እሺ መርጣችኋል። ስለዚህ የመረጣችሁት ሰው በፍጥነት የምጠይቀውን ጥያቄ ከመለሰ
يا بودن جماري هوننا ودور الدراجن نقبالن مالتنا تياك يومي هونو عزي تيروز هو تاتشو يعلفو بمان زمن منغستنا طولو مدسو بما؟ عزي تيروز هو تاتشو يعلفو بمان زمن منغستنا براساتشو زمن منغستنا بتككل تملسوال جماريون بودن لايتانو عالمالتنو انجدي በትክክል ተመልሷል እንግዲህ አጼ ቴዎድሮስ በ1860 ዓመተ ምህረት እጃቸውን ለጠላት አሳልፈው አልሰጥም በማለት ራሳቸውን ያጠፉት ስለዚህ በራሳቸው ዘመነ መንግስት ነው ህይወታቸው ያለፈው ማለት ነው ወድራችንን እንጀምራለን ተመልሷል ይመለሳል ብዬ አልጠበኩኝ ነበር ጎበዝ በደንብ ተመልሷል እሺ የመጀመሪያው ጥያቄያችን ተጀምሯል የመጀመሪያ ጥያቄያችን የሚሆነው ደግሞ ወደነ ፌቨን ቡድን ነው በስክሪኑ ላይ የሚመጣ ስዕል አለ ይሄ በስክሪኑ ላይ የምትመለከቱት ስዕል ከ ስዕል ሲደመር ምንድነው በነገራችን ላይ ሁሉንም ጥያቄ ከመለሳችሁ በአንድ ዙር 20 ሺህ ብር የምትሸለሙበት የጉራማይሌ ጫውታ ላይ ያለ ነው ስለዚህ በአንድ ዙር 20 ሺህ ብሩን ጠቅልሎ የሚሄደው ቡድን የትኛው ነው ሰዓታችሁ ያለቀ ነው ምንድነው ቤቶች ድራማው ነው እዚህ ጋር ተሰብስበው የምታያቸው ቤቶች ናቸው ከየትኛው ጋር ነው ያደረክሽው ቤቶች አይደለም ባለቀ ሰዓት በተመለሽ ራሱ ሰዓቱ አልቆ ነበር ግን ቤቶች አይደለም በግራማይሌ ህግ መሰረት ይሄው ጥያቄ ወደ እናንተ መጥቷል ይህ የምትመለከቱት ምስል ከምስል ሲደመር ምን መልእክትን ይዛል? የንብረት ቤት የንብረት ቤት የሚባል ነገር ቤት ሾዬ ምንድነው? እስኪ እኔ አላውቀው ምን ነው አውቀው ሁላችንም የንብረት ቤት ምንድነው የንብረት ቤት? ንብረት ስለሆነ ቤት እንደ ንብረት ይወሰዳል የንብረት ቤት ሰዓት አላችሁ ሰዓታችሁ አልቋል ቤትም ቤቶችም የንብረት ቤትም አይደለም ስለዚህ የመጀመሪያው ጥያቄ በሁለቱም ቡድን አልተመለሰም ይህ የምትመለከቱት ምስል ከምስል ሲደመር መልሱ የሚሆነው የዘበኛ ቤት እንዴት ነው እንግዲህ ይህ ጥያቄ በሁለቱም ቡድን አልተመለሰም የዚህ ጥያቄ መልስ የሚሆነው ዘበኛ ሰፈር ነው ዘበኛ ሰፈር ታቆታላችሁ ዘበኛ ሰፈር አረባካችሁ አለ ዘበኛ ሰፈር ነው መልስ የሚሆነው ቀጣይ መወዳደሪያ ምስላችን የሚሆነው ይህ የምትመለከቱት ምስል ነው ጥላሸት በትክክል ተመልሷል ጥላሸት በትክክል ተመልሷል በጋራ በአንድነት አንዴ ነው የመጣላችሁ ጥላሸት በትክክል ተመልሷል እሺ ቀጣይ መወዳደሪያ ምስላችን ይሄ ነው ጎረቤቶችሽ እነዛ ጎረቤት እንዴት ጎረቤት አልሽ? ያቺን ጎንጭ አቅም እንድናለች። እሺ እቺ እንደ ጎናት እንበል ያ ምንድን ነው? ሞክሮ ሰዓት አላችሁ እ? ኋላይ እሺ እቺ ኋላ ኋላት እሺ በቃ ኋላት ላንቺ ስንል ኋላ አደረግናት ያኛም ይሆነው በሚንድን ነው ቆይ እንዴት ነው እ? ኋለኛም ጎረቤትም አይደለም እንዴት ግን ቤት ይመስላል እንዴ ያው ተሳልፎ ስንላችሁ በቃ ጎካለ ቤት ይመጣል ብለሽ ነው እሺ ይሄው ጥያቄ እንግዲህ
ወደዚህኛው ቡድን መጥቷል። ምንድነው? እህ? ጎተራ በትክክል ያው ጎተራ ሌላ ምን ሊሆን ይችላል? አረላ አባባል በደንብ እርግጠኛ ነኝ ሌላ ምንም ሊሆን አይችልም። ጎተራ በትክክል ተመልሷል። እንግዲህ ቀጣዩም ጥያቄ የሚሆነው በደዝኛው ቡድን ነው። ይህ ምንድን ነው? ጆሮ ግንድ በትክክል ተመልሷል። ጆሮ ግንድ ዝም ብለሽ ነው ያልሽው? አዎ ጆሮ ግንድ በትክክል ተመልሷል። ተማከሩ። እሺ ቀጣይ መወዳደሪያ ምስላችን ይኸው ምንድን ነው? አንቺ በጣም በቃ ለየት ያልሽ ተወዳዳሪ ነሽ። እስከ ፕላሱ ጭምር ነው የደመርሽው 3። ይህ ምስል ሲደመር ከዛ ምስል 3 ነው። አይደለም ቆይ፣ እስከ ዛሬ ድረስ ፕላስ የምትለዋን እያስገባን ነበር ወይ? 21 ደግሞ 21 እንዴት ነው የመጣው? አንቺ ደግሞ ፕላሷን አወጣሻት ከዛ ጋራ። ከዛ በኋላ 21 አይደለም 3። እሺ ይኸው ጥያቄ ወደ እነ ቤቲ ቡድን መጥቷል። የምትመለከቱት ምስል ከምስል ሲደመር ምንድን ነው? ቁጥር ከቁጥር ሲደመር ነው 3 አይደል? ምስል ከምስል ሲደመር ሁለት ለአንድ እየተመራችሁ ነው? እየመራችሁ ነው? እንዴት ይመስልሻል አንቺ? ሁለት ለአንድ አይደለም፣ ሰዓታችሁ መልቷል። 2-1 አይደለም፣ 3 አይደለም፣ 21 አይደለም አይደለም። ስለዚህ የምትመለከቱት ምስል ከምስል ሲደመር ትዋን ነው። ትዋን የሚያውቃል ከማላችሁ እናንተ ጋም ዶርም አለ እንዴ? እንዴት ነው ዶርም እናንተ ጋም አለ? ኦ ቤት ነው የምትማሩት? እየተመላለሳችሁ ነው? እኛ በነበርንበት ጊዜ ስለምናውቅ ትዋን። ስለዚህ የዚህ ጥያቄ መልስ የሚሆነው ትዋን ነው። ቀጣይ መወዳደሪያ ምስላችን ይህ የምትመለከቱት ምስል ከምስል ሲደመር ምንድን ነው? ተራው የነ ቤቲ ነው። የምን ባንዲራ ነው? እስቲ ገምቱ። ባንዲራውን ካላወቃችሁት በእርግጥ ከባድ ነው፣ ግን ገምቱ። ሰዓት አልቋል። እስካሁን ድረስ ባንዲራውን አይታችሁታል፣ አውቃችሁታል አይደለ ፌቡ? ያንን ነው የምታውቂው። ያኛውስ ምንድን ነው? ያ እሺ፣ ምንድን ነው ከያ ጋር የሚገጥም ሀገር ባንዲራ ብላችሁም ማሰብ ትችላላችሁ። ባላችሁ ሰዓት ምንድን ነው? ምን አልሽ? ምን አልሽ? ሰፈር ነው የመጣ። እኔ ሰምቻታለሁ። ቀስ ብላ አይደለ? ኦሎምፒያ ኦሎምፒያ። ኦኬ፣ አይ አይደለም። ሰዓት አላችሁ። ምንድን ኦሎምፒያ? እኔ ሰማሁት ኦሮሚያ ነበረ። ቀስ ብለሽ ኦሎምፒያ አይደለም። ኦሎምፒያ ነው። ኦሎምፒያ አይደለም። ኦሎምፒያ አይደለም። ስለዚህ ይሄ ጥያቄ በሁለቱም ቡድን አልተመለሰም። የጥያቄው መልስ የሚሆነው ኩባያ። ስለዚህ የምትመለከቱት ይህ ባንዲራ የኩባ ነው። ከያ ጋር ተያይዞ ኩባያ ነው የሚሆነው ማለት ነው። እሺ ቀጣይ
مودادريا مثلاتشن يهم تملكتوتنا من دنا اي لامينيت لام لامينيت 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 بس كنت تملس على لامينيت لامينيت من دنا مدبك انا كلام نيتاو بتككل تملسوال اشي اهونم طياقياتشن اند قتلناو تملكاتوچاتشن بيالاچو بتوناچو كنيا غارا يموكراچو ابرونتاچو ايلن لالهوي قتيمه ودرر مسلاچن يميهونو ان بيت غارا نو يي متملكاتوت مثل كمثل سيدمر مندنو ملش ولا ابرج كان تمرت بيتني متانا ملش مرش او يا اشي ساعاتك عند يلك ما ما كان دي طلعت مانكيا ما ني اوساو نو اشي ازيغا يا سلام عند لي مانكيا يونال مالتنا عند لي مانكيا بتككل تملسوال عند لي مانكيا ما جبر አይሆንም ያለ የተከራከራችሁ ነበር እዛ ጋር አረጋግጠላችሁ ለመጀመሪያ ግን ተቃራኒ ቡድን መልሱ እንጂ ትክክል ነው ማንኪያ እሺ የምትወረከቱት ምስል አለ ከምስል ጋር ሲደመር ምንድነው አለች ሰዓት አልቋል ያው በትመልስቱም አልይዘም ነበር ሰዓታችሁ ስላለቀ በትመልስቱም አልይዘውም ነበር ግን አረ ለኛ መልሽ ለስፋለም ስለሽም ስነግራ ስለኔ ስነግርኝ ይሻል እንደማከር ጥሩ ነው ተማክረው የፈሱት አይሸትም ይባላል አባባሉ ተማከሩ እሺ ይው ጥያቄ መጥቷል ሞባይልና ሞባይል ካርድ በትክክል ተመልሷል ሞባይል ካርድ ሊመለስ ነበር እኮ እዚህ ጋር አይደል ለጥቂት ነው የስልክ ካርድ ነው ስልክ ሲባል እንደዚህ ሚዞሮንም ያካታል ብዬ ነው እሺ እነዚህ 3 ምስሎች መጣዋል ተራው የነቤቲ ነው የምትመለከቷቸው 3 ምስሎች ሲደመሩ ምንድነው ጋንዲ ሆስፒታል ዋው ጋንዲ ሆስፒታል በትክክል ተመልሷል አሁን ይሄ ያስፈልጋል ይሄ ለኔ ራስ ያስፈልጋል በትክክል ተመልሷል በጣም አይመልሱትም ቢጠበቁት ነበር እናንተ መልሳችሁ ታውቁ በእውነት እየሰማሁኝ ነበር ስትመካከሩ ለዛ ነው ጋንዲ ሆስፒታል ነው መልሱ በትክክል ተመልሷል እንግዲህ ተመልካቾቻችን የመጀመሪያው ዙር ምስልን ከምስል የመደመር ውድድራችን የተመለከታችሁትን ይመስል ነበር ሁላችሁም በያላችሁበት ሆናችሁ አብራችሁ የሞከራችሁ ፈታ ዘና ብላችሁ ቆንጆ ጊዜን እንዳሳለፋችሁ እርግጠኛ ነኝ በዚህ ዙር የመጀመሪያው ውድድር ገና ሁለተኛ አለ ግን ውጤታችሁ የሚሆነው ለሁለቱም ቡድን በተመሳሳይ ሰዓት 5 ጥያቄ ከ30 ሰከንድ ጋራ ተሰጥቷችሁ ነበር የነፌቡ ቡድን አንድ ጥያቄ መልሳችኋል ጎበዞች የነቤቲ ቡድን ደግሞ ከነፌቡ የተጨመረው ወይም ደግሞ የነሱ ጥያቄ ሆኖ ወደናንተ የመጣውንም ጨምሮ ከራሳችሁ ጥያቄ ጋራ 6 መልሳችኋል በዚህ ዙር በ6 ነጥብ እንግዲህ
እየመራችሁ ለምትገኙት። በቀጣይ ደግሞ ተመልካቾቻችን ምሳሌያዊ አነጋገር በምስል ተደግፎ የሚቀርብበት ውጤትን በውጤት የሚቀለብሰው እንግዲህ አሁን ያላቸው ነጥብ እጥፍ የሚሆንበት ውድድር ላይ ነው የምናቀነው። የመጀመሪያውን ዙር ውድድራችንን በጥያቄና መልሱ መሰረት ከዚህ ቡድን ነበር የጀመርነው። ስለዚህ አሁን ምሳሌ ያነጋገሩን ከነሱ ብንጀምር ቀርላችኋል? አይለም እንግዲህ ለም አይለኝ። ወደዛ ከመሄዳችን በፊት ግን እስኪ እንደው ምሳሌ ያነጋገር ምን ያህል ታውቃላችሁ ሚለውን ልፈትሽ በሚለው አንዳንድ ምሳሌ ያነጋገር ንገሩኝ። ፌብዬ ተማክሮ ይመስል ኩረጀታ ቆጠርልኝ። ቅድም ብያለሁ ሌላ የቆጥናው ብላ ይጣቃ ቋሚ የቆጡን አወርድ ብላ የብብቷን ጣለች። ይሄን ምሳሌ አነጋገር የማያቅሰው የመጣቀን ነው ታሪክ የሚሆነው። እሺ ጋን በጠጠር ይደገፋል። ትክክል። አንድ ምሳሌ አነጋገር ጅብ ከሄደ ውሻ ጮኸ። የእነ ትሉ ትሉ ቤት ግድግዳው ሰንበሌጥ በትክክል ተመልሷል። ምናልባት እንደ ድል ሆኖ እዚህ የምትመለከቱት ፐዝል ላይ የተሸፈነው ምሳሌ አነጋገር አሁን ካላችሁት ውስጥም ሊሆን ይችላል። ስለዚህ ማንም አያውቅም አይደል? ያንን ተመልካቾቻችን እንግዲህ ቀጣዩ የፐዝል ውድድራችን ላይ ነው የምንገኘው። በዚህ በጉራማይሌ መድረክ ላይ መሳተፍ የምትፈልጉ ተመልካቾች ከታች ባለው ስልክ ቁጥር ደውላችሁ ኑ፣ አብረን እንጫወት፣ እንዲሁም ደግሞ ተሸለሙላችኋለሁ። ተመልካቾቻችን ወደ ሁለተኛው ዙር ልናልፍ እንግዲህ ተዘጋጅተናል። ወደ ሁለተኛው ዙር ከመግባታችን በፊት አንዳንድ ጥያቄዎች ስለ ደብረ ዘይት ትንሽ ነካ ነካ እናደርግ አይደለም? ደብረ ዘይት ግን ከአዲስ አበባ በምን ያህል ኪሎ ሜትር ርቀት ላይ ነው የምትገኘው? 47 ቅርብ ናት። በጣም ብዙ ጊዜ አዲስ አበባ ያሉ ሰዎች ወደ ደብረ ዘይት ለመዝናናት ለማረፍ ሲመርጧት እመለከታለሁ። እና እንደው ምን ቢኖር ነው? ምን አይነት ከተማ ናት? እስኪ ግለጿት እናንተ ደብረ ዘይትን። ሌኮች ስላሉ የተለያዩ ሪዞርቶች ምናምን ስላሉ ትንሽ ለመዝናናት ትመቻለች። እንዴት እናንተ ትዝናናላችሁ? በተፈጥሮ በጣም የታደለች ከተማ ናት አይደለ? ብዙ የሚያምሩ ነገሮች ያሉበት፣ ሪዞርቶች ያሉበት፣ ሰዎች ብዙ የመዝናናት ጊዜያቸውን እዛ ቢያሳልፉ ብለው የሚመርጧት ከተማ ናት። ደብረ ዘይት ተወልዳችሁ ያደጋችሁትም ሁሉ ነገራችሁ እዛ ነው ወይስ አሁን ለትምህርት ነው? እዛው ናችሁ? እንግዲህ የደብረ ዘይት ልጆች ዛሬ በጉራማይሌ መድረክ መጥታችሁ ዘና አድርጋችሁናል። ገና ቀጣይም የምሳሌያዊ አነጋገር ውድድር አለን። እንግዲህ ደብረ ዘይት ደግሞ እንመጣለን። አቀባበል አለ? መልካም አቀባበል ይኖራል ብዬ ተስፋ አደርጋለሁ። እሺ ወደ ሁለተኛው ዙር ውድድራችን እናልፋለን። እነ ቤቲ የሁለተኛውን ዙር ውድድር እናንተ ናችሁ የምትጀምሩት። ቁጥሩ ተደርድሯል። የትኛው ቁጥር ቢከፈት ምሳሌያዊ አነጋገሩን እናውቀዋለን ብላችሁ ትገምታላችሁ? ሁለት ይከፈት። እሺ ሁለት ቁጥር ይከፈት። ሁለት ቁጥር ሲከፈት ይህ የምትመለከቱት ምስል በስክሪኑ ላይ መጥቷል። ይህ የምትመለከቱት ምስል ምን ምሳሌያዊ አነጋገርን የሚወክል ይመስላችኋል? ላምባ ነው ለበትኩ በለቀ ነው። የሚገርም ነው። ላም ናት። ላም ናት መሰለችሽ? ምሳሌያዊ አነጋገር ጥያቄያችን በመጀመሪያው ዙር ተመልሷል። ላምባ ነው። ስለ ላም ምሳሌያዊ አነጋገር አስበሽ በአንዴ ተረካለሽ። ላም ባልዋለበት
كوبت لقما يو بمولو سكرين لاي እንደምትመረከቱት ገና ኩበቱንም ሳታይ ነው ላምባሉ አለበት ኩበት ለቀማ በትክክል ተመልሷል በጣም የሚገርም ነው ተመልካቾች እንግዲህ ለሁለተኛ ጊዜ ነው በጉራማይሌ መድረክ ላይ በአንድ ፐዝል ተከፍቶ ምሳሌያዊ አነጋገሩ ምን እንደሆነ ታወቀበት በጣም ጎበዝ ብያለሁ ቤቲ እንዴት ነው ምሳሌያዊ አነጋገር ላይ بزما نزانو اندزي با اندي ترك كارلكشو بزم سلالون شادلم بتام غوبزنش بزو غزي مسالابي انغاغر بمسل اندزي سيقرب ايملسم نبره اني غن اند نغر طرطركوين منالبات ሁለቱም بودن كاكمنا بتچماري يميسلطنوت سلطنا الله ميبال نغر سمچالونا يا سلطنا لمسالابي انغاغرو اغزوش يون ይሆናል በሚል ዘናል ግን ምንድን ነበር ስልጠናው ያው ምንማረው መከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ ውስጥ ነው ኦኬ እና በመከላከያ የመጣው ስልጠና ሁሉንም ያማከለ ስለነበር አሁን ስልጠናውን እየወሰድን አብረናችሁ እየወሰድን ነው ማለት ነው መከላከያ ውስጥ ስለምትማሩ ምንድነው የምትወስዱት ስልጠና ወታደራዊ ስልጠና እንደሚሰለጥኑት ለሲቪል ተማሪም ያው በአቅማችን ትምህርታዊ ነገርም አለ ስፖርትም አለ ነገር ማለት ስነ ስርዓትም ስነ ምግባርም ሁሉንም የሚያማክር ነገር ማለት ስለዚህ ስፖርታዊ ነው ወይስ ደግሞ ራሳችሁን ከመጠበቅ አንፃር ነው ራስ ከመከላከል አንፃር ነው ከምን አንፃር ነው የተማራችሁ ያላችሁ ስፖርታዊ ነው ከዛ ተማሪ እኔ ደግሞ በደንበኛው ልብስ ለብሳችሁ እኔ እንደውም ሊዘምቱ ነው እንዴ ምናምን ለብዬ ነበር አይደል እዛ ግቢ ውስጥ ያሰለጥናል እናንተም ብቻ ሳይሆን በግቢ ውስጥ የሚማሩ ሁሉንም ተማሪዎች ሰራተኛ ሲቪል ተማሪ ሚሊታሪውንም ሁሉንም ማለት ጋዜጠኞች አሉ ውስጥ እናርጋለን ታውናል እንት አይ በቃ እኔ እንግዲህ መጥቼ ብሰለጥን ብዬ ስለዋጓሁኝ ነው ይቻላል እሺ ከፈቀዳችሁልኝ እንግዲህ በጣም ነው ደስ የሚለኝ በዛሬው የጉራማይሌ ጫውታችን ላይ ስለመጣችሁ እጅግ በጣም ደስ ብሎኛል እስካሁን በነበረን ቆይታ እንዲሁም ደግሞ በሁለት ዙር ከፍለን ባደረግነው ጫውታ መሰረት ከመጀመሪያው ዙር ጀምሮ እንግዲህ እስከ ሁለተኛው ዙር የነቤቲ ቡድን በመመለስ ቀድም የነበራችሁን 6 ነጥብ እጥፍ በማድረግ 12 ነጥብ በመያዝ የዚህኛው ሳምንት የጉራማይሌ ጫወታ አሸናፊ ሆናችኋል እንኳን ደስ አላችሁ በነገራችን ላይ ተመልካቾች ዛሬ ከቀረበላችሁ ጥያቄ አንድ ብቻ ነበር የሳቱት ያንን አንድ ጥያቄ ቢመልሱ ኖሮ በአንድ ዙር 20 ሺህ ብር የሚያሸልመው የጉራማይሌ ጫወታችን አሸናፊ ሆኖ 20 ሺህ ብር ይዛችሁ ትሄዱ ነበር እኔ ምጋበዝ ነበር አንድኛ የመለስን ጨመርላችሁ ይሰዱት እናንተ ለናክ እንደም እኮ ነው ተቀናቃይ መሆናችሁ ግራፊክ ገባይ እንድረስ መልሱ ላይ የነገረቻችሁ ነበር ፊቡ እንዴት ነው እነሱ እንዲያሸንፉ ለማብረታታት ነው የመጣሽ የጋራ ነው ጥቅሙ ብለሽ ነው አው ብቻ 20 ሺህ ብሩ ሄደ ለነል ስንል ለጥቂት ሳይሄድ ቀርቷል በቀጣይ እንግዲህ ሀያሽ ብሩን ይዛችሁ ትሄዱ ይሆናል ስለመጣችሁ ጅግ በጣም አድርጌ አመሰግናለሁ ተመልካቾቻችን የዚህ ሳምንት የጉራማይሌ ጫውታችን የተመለከታችሁትን ይመስል ነበር እጅግ በጣም አዝናኝና ደስ የሚልን ቆይታ አድርገናል ሳምንት በሌሎች እንግዶች በሌላ ፕሮግራም እንገናኛለን ቀጣይ የአባይ አገልግል ፕሮግራሞች ይቀጥላሉ መልካም ሳምንት